የአገር ሉዓላዊነት መገለጫዎች ብዙ ሲሆኑ ምርጫን ማከናወን ከብዙዎች መገለጫዎች አንዱ ነው። ዜጎች የነገ ህይወታቸውን የሚወስኑበት ዋነኛ መንገድ ምርጫ ነው። ከምርጫ ውጪ ዜጎች በሀገራቸው ላይ የሚፈልጉትን አሰራርና ፖሊሲ እንዲተገበር የሚያደርጉበት የሚጠይቁበትና የሚገፉበት ድል ጠባብ ነው። ያለ ምርጫ ሰላማዊ የስልጣን ሽግግር እንዲሁም ለህዝብ ተጠያቂ የሆነ መንግስት መፍጠር መቻሉን እርግጠኛ መሆን አንችልም። የሀገር መንግስትን ቀጣይነት ለማረጋገጥ የተደራጀ አስተዳደር ለመፍጠርና የምንመኛትን ሀገር መገንባት የሚቻለው በምርጫ ነው። የዲሞክራሲ ስርዓት ግንባታ ሙከራ አንድ ብሎ ምርጫን ከማድረግና በምርጫ ከመሳተፍ ይጀምራል። ዜጎችም በሀገራቸው ውስጥ የሚኖራቸው ሚና ዋጋ የሚኖረው ምርጫ ሲኖር ነው። በምርጫ ብቻ። ሰላም ተመልካቾች እንዴት ናችሁ? የልቦናው ቅር ፕሮግራማችን ነው። ዛሬ ተሟጋችነትን ወይም አክቲቪዝምንና ሰብአዊ ድጋፍን በሚመለከቱ ሐሳቦች ላይ እንነጋገራለን። ታማኝ በየነ እንግዳችን ነው። ታማኝ እንኳን ደህና መጣ። እንኳን ደህና ቆያችሁ። የተጣበበ ጊዜ እንዳለህ እናውቃለን። ከዛ ጊዜ ግን ይሄንን ሰዓት ስላካፈልከን እጅግ እናመሰግናለን። እኔም ከረጅም ጊዜ በኋላ እዚህ ስቱዲዮ በመገኘቴ ደስ ብሎኛል። በጣም አመሰግናለሁ። ታዳሚዎቻችንም ይህን ፕሮግራም በቀጥታ ለመሳተፍ እዚህ ስቱዲዮ ስለተገኛችሁ እጅግ አድርገን እናመሰግናለን። ሁላችሁንም እንኳን ደህና መጣችሁ በድጋሚ። ታማኝ፣ ይሄ ወር የካቲት ነው። የአድዋ ድል መታሰቢያ በዓል ተከብሮበት የሚውልበት ወር ነው። ይሄ ወር በተለይ በዚህ ዓመት በተለያዩ እንቅስቃሴዎች እየተዘከረ ነው የሚገኘው። በዚህ ወቅት ኢትዮጵያ መገኘትህ ምን ስሜት ይሰጥሃል? አንተስ ከዚህ የድል በዓል ጋር የሚያያዝ የግል ትዝታ አለህ? የካቲት ብዙ የራሱ ብዙ ታሪኮች አሉት። ሁለት በጣም ጠቃሚ በጣም ከማንኛችንም ህይወት ጋር የተያዙት የካቲት 12 የፋሽስት ጭፍጨፋና እንደገና የድል በዓላችን የአድዋ ሁለቱ በኢትዮጵያ ታሪክ ውስጥ ትልቅ ቦታ አላቸው። ሁለቱም የሚያገናኛቸው ብዙ ምክንያቶች አሉ። የአድዋ ድል የጎተተው የካቲት ጭፍጨፋ ጣሊያን ያን የአድዋ ድል የሚሰብርበት መንገድ የፈለገበትና ንጹሐን የአዲስ አበባ ዜጎችን በግፍ የጨፈጨፈበት ቀን የካቲት 12 እና በዛ መስዋዕትነት የቆመች ሀገር ነች። በአድዋ ድል የተገነባ ስነ ልቦና ነው የነበረንና እነዚህ ሁለት ታሪኮች ቀላል አይደሉም። ለኔ ደግሞ በግል ባይሆንም እንግዲህ አድዋ ድል 100ኛ ዓመት ሲከበር እዚህ ነበርኩ እና ያኔ ገና አገሬ ጥያ አልወጣሁ እና የአድዋ ድል ከኛ ሁሉ በላይ ነው። አፍሪካዊ ድል ነው። የእንግሊዝ ፀሐይ አጠልቅም በሚባልበት ዘመን እንድጠልቅ የተደረገው አድዋ ላይ ነው። የዛ ባለቤቶች ነን። ባለመታደል ግን ትውልዱ ያንን ማስፋት ማተለቅ አልቻለምና አድዋ የት ይከበር የሚል ረብሻ ነበር እና የማሳነስ የአንድ አካባቢ ድል ነው የሚል አይነት መንፈስ ነበርና በዛን ጊዜ የሆነ የተቃውሞ ጥሪ ተደርጎ መስቀል አደባባይ አድዋ መከበር ያለበት በአገር አቀፍ ደረጃ ነው የሚል እኔም ጥሪውን ሰምቼ ሄድኩ እና እዛው ህዝቡ ጋር ነበርኩ። በአጋጣሚ ዞር ሲላየኝ ሰው ተነስቶ እዚህ ውስጥ አለ ተነስ ምናምን አለኝ። ሁሉም ተነስ ሲሉኝ ወጣሁ። እኔም አድዋን በዛ መልክ ለማክበር ቻልኩና የማይረሳ እንትን ነው። ዝግጁም አልነበርኩም። ያው እኔም እንደ አንድ ዜጋ ልክ አይደለም አድዋ የሁላችን የሚል መንፈስ ለማስተላለፍ ነበረ ሰልፍ ላይ ወጣሁት። ግን ተናገር ተብዬ የሚሰማኝ በወቅቱ ተናገርኩ። ያ እንደ ምክንያት ሆኖ እንግዲህ በዚህ መልክ ነው ማስተሳሰር። መልካም። ያው የድሉ ወቅት ስለሆነ ለማስተሳሰር እንዲቻል በሚል ነው። ሌላው ታማኝ፣ ተሟጋችነትን ስናነሳ ተሟጋችነት ወይም አክቲቪዝም ላንተ ምን ማለት ነው? ከመተቸት ወይም ደግሞ ከመደገፍ በአጠቃላይ ከንግግር ያለፈ ትርጉም አለው? ከንግግር ያለፈ ትርጉም አለው። አንድ ሐሳብ ይጸነሳል፣ ትናገሪዋለሽ። ከተናገርሽ በኋላ ወደ ተግባር ይሄዳል ማለት ነው። መናገርሽ የሚያመጣቸው ተጽዕኖዎች አሉ። ያን ሐሳብ የሚቀበሉ የሚደግፉ ይፈጠራሉ። እንግዲህ ከዛ በኋላ ያን የሚደግፍ ኃይል ደግሞ ማስተባበር፣ ማደራጀትና ቅርጽ ይዞ የሆነ ነገር እንዲያደርግ ማድረግ ነው። እሱን ለማድረግ ብዬ የጀመርኩት ነገር የለም።
እኔ ማረገው ሚሰማኝ መናገር ነበር መጀመሪያ ሚሰማኝን ስናገር ኦፍ ኮርስ ሄዶ ይጋጫል ከሌሎች ሐሳቦች ጋር ተላጥሞ የሚያመጣው ነገር አለ ያም ያስከፍልሽ ነገር ይኖራል እሱን ያደርክሽ በሄድሽ ቁጥር ግን ሐሳብሽ ሊያዳምጥ የሚፈልግ ተከታይ ተፈጥራለሽ ቴሌቪዥን የሚያል ነገር አቋቁመን ወደ ኢትዮጵያ መድረስ ይቻል ነው በዛ መንፈስ ነው በአሜሪካ በቆየሁባቸው ዘመናት ከሌሎች እንደኔ ከመያስቡ ወይም እንደ ሐሳባችን ተግባብቶ ብዙ ስራዎች ሰርተናል እና በመቆየት ሰው የሰጠው ስም ነው አክቲቪዝም አክቲቪስት ምናምን ንስካው መጠራዬ ታማኝ በየነ ነው ትንሽ እድሜም እንግዲህ ሞቅ ስላለ አቶ ከፊት አስጨምራለሁ ሰው ግን በራሱ ፍላጎት አክቲቪስት ታማኝ ይለኛል አርቲስት የሚለው የህይወት ለኔ ህይወት መጀመሪያና ህይወቴ የማስበው ሙያ እሱ ነው በነገሮች ምክንያት መገፋፋት ተፈጥሮ ክፍተት ቢፈጠርም ያ ተጨማሪ መጠሪያ ግን እኔ ራሴን መጠራው ታማኝ ብዬ ነው ሰው ግን በራሱ መንገድ አክቲቪስት ሆኛል ሰው አላማላ ሰርቲፊኬቱን የሰጠው ህዝብ ነው ያደለው እና ግን አክቲቪዝም ሐሳቦችን በማውጣት ሰው በተለይ ምንቸገረኝ የሚል መንፈስ ያለውን የመቀየር ግዴታ ነው ያስባለሁ በርግጥ የሚባለውም እንደዛ ነው በንግግር ከመደረግ ተሳትፎን ባሻገር ኦንላይንም ኦፍላይንም ይሉታል ከዛው ጭም ደሞ በተግባር የሚደረግን እንቅስቃሴም የሚደግፍ እንደሆነ ስለሐሳቡ የሚናገሩ ሰዎች ያነሳሉ ሌላው ከተሟጋችነት ባሻገር ደግሞ በተለያዩ የሀገሪቷ ክፍል ጉዳቶች ሲደርሱ ሰብአዊ ድጋፍ በማድረግ ተሳትፎ ታደርጋለህ እንብዛም አይደሉም ተሟጋችነትና ሰብአዊ ድጋፍ አንድ ላይ አይመጡም ይባላል አንተ በዛ ሰብአዊ ድጋፍ ተሳትፎ የምታደርገው ለምንድን ነው? ተሟጋችነትና ሰብአዊ ድጋፍ ምንና ምን ናቸው ላንተ? ሰብአዊ ድጋፍ ተፈጥሯዊ ነው ብዬ ማስበው። ከተሟጋችነት ጋር የሚያያዙ ምክንያቶች አሉ። አንደኛው በተለያየ ምክንያት ሰብአዊ መብታቸውን ያጡ ሰዎችን መርዳት ያስፈልጋል የሚል ሐሳብ አለን። በዛ ምክንያት የተጎዱትን ለመርዳት በመናደርገው እንቅስቃሴ ኦፍ ኮርስ ሁለቱ የተነጣጠለ ቢሆንም ይሄ የፖለቲካ ምነትሽን በሰባዊ ድጋፍ ውስጥ መክተት ልክ ባይሆንም እንደ ሰው ደግሞ በእምነታቸው ወይም በሐሳባቸው በተለያየ ምክንያት የተጎዱትን ደግሞ መርዳት አንደኛው አካል ነው ስለዚህ ይደጋገፋሉ ብዬ አስባለሁ ለምሳሌኛ ግሎባል አላያንስ የሚለውን ድርጅት ያቋቋም ነው ሳውዲ አረቢያ ዜጎቻችን በግፍ ማስወጣት እሺ ከማስወጣት ያለፈ ሰባይ ክብራቸውን የሚያዋርድ እንዳውም በዚህ ባሁን በማህበራዊ ሚዲያ ምክንያት እንደዚህ በፌስቡክ እየታየ አንገቱ ላይ ሰንደቅ አላማው እንዳደረገ የሞተ ኢትዮጵያ አየን ሆነስት እንደው ያለልት እኔ አልተኛሁም ማቃቸውም በዛው ውስጥ ያሉ ሰዎች አልተኙም እንዲህ ያለቀስን ነው እንዴት ምን ኖረው በቃ ዜጋ እንዲሆን ያ ነገር እስከመቼ እንዲህ እናረጋለን ዜጎቻችን እንዲህ ይሆኑ ብለን በሌሊት ነው ተሰብስበን አንድ ነገር ማድረግ አለብን የሳውዲ መንግስት ተጽኖ መፍጠር አለብን በሚል ያቋቋም ነው ከዛ በኋላ እንግዲህ ሁኔታዎች እየገፉን በተለያየ ምክንያት በተፈጥሮም ይሁን በሰው ሰራሽም ይሁን አደጋ ሲፈጠር እርዳታ የማድረግ ነገር ጀምር ግን ስንጀምረው እንዳልኩሽ የመብትና የሰብአዊነት መብቶችን ለመርዳት በሚል ነው ግሎባል አሊያንስን ካነሳ ሃይቀር ታማኝ አሁን እየሰራችሁ ያላችሁት ብዙ ጊዜ ጉዳት ሲፈጠር ድጋፍ ማድረግ ነው ሱበርግት አንድ ቋሚ ስራ ሊሆን ይችላል ግን ደግሞ ይሄ ተቀባይነት እስካለ ድረስ ችግሩም እንዳይፈጠር ደግሞ ፕሮአክቲቭ የሆኑ ነገሮችስ ላይ አይሳተፉም ወይ ሐሳብ የላችሁም ወይ የሚል ጥያቄ ይነሳል ስንጀምረው እንዳልኩሽ በዛ መንፈስ ብንጀምረው መንግስት ራሱ የሚፈጥራቸው በዜጎች ላይ የሚያደርሳቸው በደሎች እንዴት ማስቆም ይቻላል የሚልም አብረን ስንሰራ ነበር ባለማቀፍ የሰብአዊ መብት ድርጅቶች ጋር በመገናኘት ምልሽ ብዙ ዜጎች ለምሳሌ አሜሪካን ሀገር ይደረጋል ብለን ማናስበው ነው ኢትዮጵያን ዜጎች ድንበር ሲያቋርጡ ተገኙ ተብለው እስር ቤት ገብተው አንድ አመት ፀሐይ ያላዩ ስንሰማ ይሄ አሜሪካ የትም ይደረጋል ማንለው ነበር በእኛ አቅም አለ ግን ደሞ የህግ ሀገር መሆኑ የህግ ጠበቆች አቁመን ገንዘብ ከፍለን ተከራክረን ከሰባ ያላነሱ ኢትዮጵያውያን ከስር ቤት አስወጥተን
ኗሪ እንዲሆኑ በህጋዊ መንገድ ኗሪ እንዲሆኑ አድርገናል። ያን ወደ አገር ቤት መተርጎም እንፈልጋለን። ማለት ሰዎች በማንነታቸው በፖለቲካ ምነታቸው በተለያየ ምክንያት ጉዳት ሲደርስባቸው የምንረዳውን ያህል በይሄ ጉዳት እንዳይፈጠር የሚያደርጉ ነገሮችን ለመስራት ጀምረናል። ለምሳሌ በጌዲዮና ጉጂ በተፈጠሩ ግጭቶች ይሄን አሰባስቦ ህብረተሰቡ በራሱ ባህል የርቅ መንፈስ የሚፈጥርበትን ነገርና ከዛ ያለፈ ስራ ለመስራት እንሞክራለን። ግን አስቸጋሪ ያደረገብን አንዱ ምክንያት ችግሩ ልክ እንደ እንትን በኢየሱስ ቀኑ የሚፈነዳ ሆነ እና ቁጭሎ አስቦ አልሞ ዋናው ችግር ላይ ለመስራት የሚያስችል ጊዜ ፋታ ጠፋ። አሁን የዚህን አመት እንኳን ብትወስጂ ኮቪድ መጣ። ኮቪድ ሲመጣ ኢትዮጵያ ባላት ሁኔታ ይሄን ነገር እንዴት ተቋቋመዋለች የሚል እንደ ዜጋ ሁላችን ማስጨነቀን፣ የኮቪድ ህዝቡ እርዳታ እንዲያደርግ አሰብን። እሱም በማድረግ ላይ ያለን የሊባኖስ ውስጥ በኮቪድ ምክንያት እና በተጨማሪ ኢኮኖሚው ስለወደቀ ኢትዮጵያን ዜጎች ሜዳ ላይ ተጣሉ። ምንድን ነው ማድረግ ያለብን? ያን ስንጠብቅ አፋር ጎርፍ አደጋ ተፈጠረ። ከዛ ቤንሻንጉል ቀጠለ እና ችግሩ በቀን እኛ ደግሞ ያለን በጀት እንባ ነው። ወጥቶ ማልቀስ እንባችንን ያየ ይረዳናል። ያን ነው የምናደርገው። እና ስትራክቸር ኖሮ እንደ ትልቅ ድርጅት ይህም በዚህ ምንለዋል ሰብሰብ ብለን ኖ ነገር እናርግ ነው። ፋታ የማጣት ጉዳይ እንጂ አንቺ የምታያቸው መሰረታዊ ነገሮች የመስራት ሀሳብ አለን። መልካም። ሌላው ጉዳይ ታማኝ፣ በኢትዮጵያ ፖለቲካዊ ጉዳዮች ላይ የሚደረጉ ሙግቶች ብዙ ጊዜ የተካረረ ውግንና የሚታይባቸው ናቸው። ተሟጋቾቹም እንወክለዋለን ከሚሉት ወገን ባሻገር የፖለቲካ ትርፍ እስካላስገኘላቸው ድረስ ለሌላው ወገን ጉዳት ሲጮሁ የሚታዩ አይደሉም ይባላል። የእኔ ጥያቄ ለምንድን ነው እዚህ ሀገር ውስጥ ለጋራ የሰብአዊ መርሆችና የመብት ሙግት በጋራ መቆም ያልተቻለው? ለምንድን ነው ለሁሉም ድምፅ መሆን ለሁሉም መጮህ ያልተቻለው? ለምንድን ነው ይከብዳል እንዴ ነባራዊ ሁኔታው ያንን ለማድረግ ነው ወይስ የሆነ አጥር ውስጥ ብቻ ሆኖ መታገሉ መጮሁ ስለሚቀል ነው? ምንድን ነው ችግሩ? የተጋነነ ውግንና እያየንበት ያለው ሀገር ውስጥ ሁላችን የምንጠይቀው ጥያቄ ነው። እኔም የምጠይቀው ነው። ግን እንትኑን እርግማኑን አብሬ መውሰድ ስለምፈልግ ቅን አይደለንም። እንደዚህ ብዬ ነው የማስበው። መጀመሪያ ቅን ብንሆን ኖሮ በመጀመሪያ በፈጣሪ አምሳል የተፈጠሩ ሰዎች መጀመሪያ በምናየው ችግር ሰብአዊ ስሜት ነው ያለን። አደጋ ቢከሰት አውሮፕላን ቢወድቅ የመጀመሪያው እንደ ሰው ሰዎች ሞቱ ብለን ነው የምናዝነው። ግን እዚህ ውስጥ ስትሆኚ ቆይ እኔ ብሔረሰብ ስንት አለ ብለሽ ማሰብ ትጀምራለች። ይሄ ሊትራሊ በጣም አሳዛኝ፣ እንዴት ብዬ እንደምገልጸው አላቅም። እና ምናልባት በየብሔረሰባችንና በሰራነው አጥሩ ስንሆን ትልቅ የሆነ ይመስለናል። ለዚህ ይመስለኛል እና ኢጓችን በጣም ትልቅ ነው። እኔ ጎልቼ የምታይበትን ቦታ ነው የምፈልገው እንጂ ሌላው የፈለገ ቢሆን ቅንነት ካለ በእውነት አሁን ኢትዮጵያ ተብላ ዓለም አቀፍ እውቅና ባገኘው ካርታ ውስጥ ያሉ ዜጎች በምድር የምናበላልጣቸው? ምን የተሻለ ነገር ኖሮን ነው ለአንደኛው ሙጭጭለን አንደኛውን የምንጠላው? ግን የራሳችንን የግል ፍላጎት በደንብ ማሳካት የምንችለው አጥራችን ውስጥ ስንሆን ነው። ትልቅ ሆነን የምታየው ቁመታችን የሚረዝመው በዛ አጥሩ ስንሆን ነው እንጂ ምን ያስቸግራል? በጋራ ማንባት እንድንችል አንደኛ ተፈጥሯዊ እግዚአብሔር ሲሰጠን ኢሞሽን አለን፣ ስሜት አለን። ያ ስሜት በብሔር የተከፈለ አይደለም፣ በሰውነት እና ከቅንነት መጉደል የሚመጣ የራስን ጥቅምና ምናልባት ስልጣን ያን ያህል ያደረግ እንደሆነ አላቅም። የግል ስልጣን ፍላጎት ካልሆነ በስተቀር በኢትዮጵያ ውስጥ ያለውን ችግር ለመለወጥ ሰብአዊነት በቂ ነው። ደግሞ ይቻላል። አገሪቷን ብርም እንደምትበቃ ይቻለሁ። ከኛ ባነሰ ሪሶርስ እና ጠባብ መሬት ውስጥ የሚኖሩ ተስማምተው ይኖራሉ። ባያድለን የህግ የዲሞክራሲ የምናምን ጎዶሎ ቢኖርብን እንኳን ኢትዮጵያ ውስጥ ከመቶ ዓመት በላይ በጣም የተከባበረና የተቻቻለ ህዝብ፣ ለዓለም ምሳሌ የሆነ ህዝብ ነው። እኛ ልንተቻቸው የምናስባቸው አባቶች ዛሬ እኛ ልንፈጥር የምንፈልገውን ረብሻ ያለፉ የዛ ሀገር ዜጎች እንመስላለን። እንዲያውም ምክንያት ፈላጊዎች እኮ ነን። ለጸባችን
ውሃ ቀጠነ የምንል ሆነናል። ህገ መንግስቱ እንደገና መታየት አለበት። የጸባችን መነሻሱ ነው የሚሆነው። ከዛ ነው የምንነሳው ለመጣላት። አጥራል አጥሬን ገፋው ነው በየቀኑ መታየው እኮ ችግር። እንዴት መጣህን የመሬት ላይ እዚህ ማፈቀደል ይሄ እኔ ነው አይደል? ጸባችን የዚህ መነሻውን ስቴጅ እዛ ውስጥ ነው የምታገኘው። እና ምናልባት እንዳልሽው መድረኩ ኖሮ ሁላችንም ብንፋጠጥ ህዝብ ቁጭ አድርጎ ቢሞግተን ደስ ይለኛል። እንደዚህ ብንጠየቅ ምናልባት ያን ጊዜ እያንዳንዳችን ማንነት ይገለጣል። እና ሚዲያውም ህዝቡም ይሄ የታጀብና የተጮህልን እንደዚህ ያረግን ህዝብ የምናምሰውን ሰዎች ቁጭ አድርጎ ሊፈትነን ይገባል አሉ። በስካሁኑ ተሟጋችነት እንግዲህ ረዘም ያለ ጊዜያትን ቆይተሃል። በግልም እንደ ሀገርም ብዙ ትግሎች ተደርገዋል። በስካሁኑ የተሟጋችነት ጉዞ ምን አተረፍን ትላለህ? ታማኝ ምንስ ከሰርን? እንደ ሀገር ኪሳራ ከስረናል። ለሰው ለማዘን የመጨረሻው ትንሹ ነገር ሰው መሆን ብቻ ነው። እሱን ካጣን ከዚህ ብለጠ ኪሳራ ያለ አይመስለኝም። እና ኪሳራ ከስረናል፣ ግን አትሊስት ኢትዮጵያ የሚለው መንፈስና ሀሳብ እንዲፈርስ በጀት ሁሉ ነገር ተመድቦ ሲዘመትበት በሌላ አቅም ያን ሀሳብ ለማቆየት ጥረት ስላደረግን ኢትዮጵያ የሚለውን አትሊስት እሺ፣ ለአገር ቤት እኔ ብቁ ባልሆንም ውጭ መቼም እንደ ኢትዮጵያ የሚኖር እንደ ኢትዮጵያ የሚያስብ ማህበረሰብ እንዲቆይ የማድረግ ጥረት አድርገናል። እሱን እንደ ትልቅ ትርፍ ወስደዋለሁ። እዛ አገር ቤት መጥቼ የዛ ሀሳብ ተካፋዮች ብዙ ስለማገኝ አይ ሀሳባችን ለካ አልሞተም መሊ 30 ዓመት ቀላል አይደለም። ይሄ ሁሉ ለጥፋት የዋለ ዘመን ታግሎ የህዝብ ይህን ያህል መቆየቱ በራሱ ሚራክል ነው። እኔ አሜሪካ ስኖር አንዳንድ የፍርድ ቤት ኬዞች በቴሌቪዥን ይተላለፋሉና ወንጀል የፈጸመው ሰው በቴሌቪዥን ቀርቦ ጠበቃዎች ሲከራከሩ የምታይ መጀመሪያ የጭንቅላቱ ሁኔታ ይመርመር፣ አንድ ሰው የሆነ ሰው ይህን ክራይም ሊፈጽም አይችልም ብለው የህክምና ባለሙያዎች መጥተው ሲሞግቱ ታያል። ይህ ሁሉ ግፍ የደረሰበት ህዝብ በዚህ መልክ እየተንቀሳቀሰ እንደ ሰው እያሰበ እየሰራ መግባቱ የኢትዮጵያ ህዝብ ሚራክል ነው። ለደረሰበት መከራ እንደዚህ ምልሽ እንዲህ መቆየቱ በራሱ በዓለም የሚያስመዘግነው ነገር ቀላል አደ። ምክንያቱም እኛ ውጭ ሆነ እንደዚህ ነው የምናየው። ውጭ ሆነሽ ሁሉ ነገር ይታይሻል። አንቺ ከምትኖሪበት አካባቢና የሰው ልጅ አኗኗርና ባህሪ ጋር ስለኪው እንዴት ቻለው ህዝቡ ምንለው ነገር ነበርና እንደዚህ ነው ማየው። ምን አይነት እርምጃዎች የተሻለ መፍትሄ ሊያመጡ ይችላሉ ብለህ ታስባለህ? ግልጽነት፣ ኃላፊነት፣ መጠየቅ በተለይ ሁሉም ሰው ላደረገው ነገር መጠየቅ መቻል አለበት። በዚህ ምድር ላይ ያለ ጥያቄ የሚደረግበት ነገር የለም። በየትም ዓለም ብንሄድ እና ሰው ለተናገረው መጠየቅ አለበት። ምልሽ የተናገረው ይጠየቅ ስል ምን ማለቴ ነው? ንግግሩ ለፈጠረው ነገር ተጠያቂ መሆን አለበት። የትም ዓለም ትራምፕ በንግግሩ አለም ቀር እንደዛ የተናገረው ነገር የፈጠረው ነገር አለ ተብሎ በህግ እንዲጠየቅ ሙግት ተካሂደዋል። እንዴት ነው እንደፈለግን አድርገን ተናግረን? መብትም ከግዴታ ጋር የተያያዘ ነው። ስለዚህ መጠየቅ አለብን ስል ህዝቡ እኛ አዋቂ ነን ብለን የምንናገረው ወይም ደግሞ ገብቶናል ብለን የምንናገረውን መጠየቅ አለበት። ሚዲያው መጠየቅ አለበት። እውነት ማሸነፍ መቻል አለበት። የመንግስት ባለስልጣን ሊሆን ይችላል፣ ገናና ስም ያለው ሰው ሊሆን ይችላል። ካልተጠየቀ ግን ችግራችን ይቀጥላል። ለዛ ላደረገው ነገር ሁሉ ነገር እኮ ኃላፊነት አለ። እንግዲህ በውጭ የሚኖሩ ዜጎችን ስናነሳ ታማኝ፣ እነዚህ ዜጎች ለሀገራቸው በሚያደርጉት ድጋፍና በሌላ መልኩ ደግሞ ለመንግስት የሚኖራቸው የድጋፍም የተቃውሞም አቋም ሳይቃረን ሳይጣረስ እንዴት ነው በዘላቂነት ማስኬድ የሚቻለው? በአጭሩ ሀገርንና መንግስታትን እንዴት ነው ለያይቶ ማየት የሚቻለው? በተለይ በዲያስፖራ በጣም ወሳኝ ጥያቄ ነው። ለምንድን ነው ሀገርንና መንግስትን ነጥለን የማናየው የሚለው መሰረታዊ ነው። እኔ አሁን ለምሳሌ ባለፈው 30 ዓመት ወይም 25 ዓመት ውጭ ነበር የምኖረውና የመንግስትን አካል እና መንግስትን የሚወክለውን ኤምባሲ እንደ ጠላት ነበር የምንቆጥረው። ለምን? አይሽ በመንግስትና በዜጎች መካከል ያለው ግንኙነት የተበላሸ ነበር። የመንግስት ደጋፊዎች ክርስትና፣ ሰርግ፣ መልስ ኤምባሲ ውስጥ ያደርጉበታል።
ዜጎች ተወንጅለን አከባቢው እንዳደረስ ተደርገናል እና ያ እኔን ይወክላል እምለው ኤምባሲ አልነበረም አገር ቤት የሚካሄዱትን የመብት መረገጥ የሰዎች መገደል ምናምን ያሳምመናል እና እዛ የተቀመጠው አካል እንደ ህዝብ ተወካይ ሆኖ ችግራችን አዳምጦ የእናንተንም ጥያቄ ለመንግስት አቀርባለሁ ሚል አይደለም እሱም እኛን ጠላት ፈር አርጎ ፈርጆናል እኛም ፈርጀናል ትልቅ ግድግዳ ነው ያለው እንዲሁ እንደተፋጠን እንደተካረር ንኖር አሁንም እና ከሁለታችንም አንግል መታየት አለበት መንግስት የሚሰራቸው መልካም ነገሮች ሲኖሩ ኦፍ ኮርስ መልካም ማለት አለብን እኛ መንግስትም እንደ መንግስት የሚያጠፋውን ስንነግረው ማዳመጥና መለወጥ አለበት የትም ሀገር መንግስትና ህዝብ እኮ 100% በመቶ ተስማምተው ኖረው አያውቁም በሰለጠነው ማለት ወልጊዜ መንግስት ኮንትራክት የወሰደ አይደል ኮንትራክቱን ሲጨርስ የሚወርድ ነው ስለዚህ በኮንትራክታችን ውስጥ ያሉትን ይሄን መስኮቱ ጣራው ተቀዷል ውሃው ያፈሳል ማለት መቻል አለበት መንግስትም ብላችሁ ቀፎኝ ካለ አይሰራም እንደዚህ አይሰራም እንደዚህ አይነት ኮንትራክትም የለም ዓለም ላይ ስለዚህ በሁለታችንም ሳይ መታየት አለበት ነው ተሳትፎ በሚደረግበት ሰዓት ምን ያህል ነው ገደቡ መሆን ያለበት ለምሳሌ ህዝብን ሀገርን የሚጠቅሙ የተለያዩ እንቅስቃሴዎች ሊኖሩ ይችላሉ የዲያስፖራውን ተሳትፎ የሚፈልጉ ግን ደግሞ በመንግስታቱ መካከል ቀደምም እንዳነሳው ያ ስሜት ካለ እንዴት መለየት ይቻላል ምን ሐሳብ አለ አንተ አምልሽ በህራዊ የሆኑ ነገሮች አሉ የማንኛችንም ግዴታ የሆኑ በብህራዊ ጥቅም የትኛውም አገር ድርድር ውስጥ አይገባም ሶ የትኛውም ዜጋ ያን አይነት አቋም ሊኖረው ይገባል የኢትዮጵያን ህልውና አንድነቷን የሚፈታተኑ ነገር ላይ ምንም ብጅታ ሊኖረን አይገባም ሁላችንም እንደ አንድ ወታደር አብረን መሰለፍ አለብን ከዛ ውጪ ባሉት ነገሮች ግን መንግስት ፖሊሲ ያለው ፖሊሲውን የሚያስፈጽምበት መንገድ አለው የመንግስት ፖሊሲ ካልተስማማን አልተስማማንም ነው የምንለው ችግሩ የሚመጣው መመሰለሽ የመንግስት ባለስልጣን ስትሆኚ ደሞዙ ይቅር ግዴለም ከደሞዙ በላይ የሚገኝ ጥቅም አለ መታጀብ አለ ቅድሚያም እኔ ራሴ እዚህ ከመጣሁ አለ ያገኘኋቸው ጥቅሞች አሉ አቶ ታማኝ በዚህ ይሄ በጣም ያሳስታል ሰው ታውቂያለሽ ይሄ ነገር ደጋግሜ ልምጣ እንዴ እስከምል ድረስ እና ይሄ አስተሳሰብን ይቀይራል እና ከዛቸውን በር መነሳት ከዛ በኋላ ከባድ ይሆናል እና የሚነጋውም የሚመሸውም ያችን ቦታ እንዳስጠበቁ ለመኖር ይሆናል እና ያን አይነት ነገር ያስተሳሰብ ለውጥ ያስፈልጋል ባለስልጣኖቹ ከተወሰነ ቀን በኋላ ያ ቦታ ይነሱ እንዳልሆነ መረዳት አለባቸው ብርም መወቀር ያለበት አስተሳሰባችን ነው ኮንትራት ነው ሁሉ ቦታ ላይ መቀመጥ ያለብን ባስፈለግነ ጊዜ ተቀምጠን ስንጨርስ የምንሄድበት ይህን እንደ ርስት ይዞ ከለመዱት በኋላ አንወርድም የሚሉ ለዚህ ነው የኛ ብሔራዊ ቡድን የተቋቋመው በ1930 ምናምን ነው ግን በየዘመኑ የሚመጡ ተጫዋቾች አሉ ጨርሰው ይሄዳሉ አዲስ ትውልድ ይመጣል ልክ እንደዛ መሆን አለበት ስልጣን ያለ ዘመኔ እዚህ ዘላለም አንቀጄ መቀመጥ አልችልም እና ያስተሳሰብለት ውቅር ያስፈልጋል በደንብ ያስባል ታማኝ እስካሁን ባለፍክባቸው የሙግት ወይም የተለያዩ እንቅስቃሴዎች የሚጸጸተ ነገር አለ በግል ባላረኩት ብለህ የምታቀው ነገር አለ? እምልሽ አገራዊ ነገር ስትናገሪ ብዙ ዜጎችን ያቀፈ ሐሳብ ስለሆነ ሁልጊዜ መረምራለሁ ተሳስቼ ህዝብ አስቀይም ይሆን ብዬ ራሴን መረምራለሁ ያን አስብና ግን ማስበው ልቦናዬን ደግሞ መልሼ ስመረምር ሌላ ጥቅም ፈልጌ ያረኩት ነገር የለም ኢትዮጵያን የጠቀምኳት መስሎኝ ብዙ ነገር ብያለሁና በዛ ውስጥ የተቀየመ ካለ በጣም ይቅርታ ነው የምጠይቀው ምክንያቱም ምንም ሌላ ተልኮ የለኝም እኔ እንደማንም ዜጋ ሌላውም ዜጋ እንደኔ ተፈቃቅረን የምንኖርባት ሀገር እንድትሆን ከመመኘት ማረገው በተረፈ በዚህ ውስጥ ያጋጠመኝ ብዙ ነገር አለ ያ ለምን ገጠመኝ ብዬ አልጸጸትም ብዙ የሚጠሉኝ አይቻልም እስኪያውቀኝ ድረስ ምንም አይደለም ስሜታቸው ነው ወደፊት ይረዱታል ብዬ አስባለሁ ሁለተኛ ደግሞ
የሚቀጥለው ትውልድ ይፈርደኛል ብዬ አምናለሁ። ስለዚህ ምጸጸትበት ምንም ነገር የለም። ምናልባት ግን ሰው ነኝና አስቀይሜ ከሆነ በፍጹም ሌላ ተልኮ የለኝም። እኔ የሚያስጠይቀኝ በሆን ለመጠየቅ በጣም ዝግጁ ባረኩት ሳልጸጸት ደስ ብሎኝ ነው የምኖረው። ይሁን ነው ብሎ መልካም ነው። እንግዲህ ከሰሞኑ እያረጋችሁት ያለው እንቅስቃሴ አለ። በትግራይና በመተከል በቤንሻንጉል ጉምዝ ለተጎዱ ዜጎች እርዳታ በማሰባሰብ ውስጥ ያለህን ተሳትፎ በሚመለከት አስተያየቶችን ይሰጣሉ። እንዴት እየተመለከትካቸው ነው እነዛን አስተያየቶች? ምንስ ነው መልእክት ያለህ እዚህ ጉዳይ ላይ? አሁን የመጣሁት በግሌ ነው፣ ሶስተኛ ነው። እንደመጣሁ ግን ያየኋቸው ሁኔታዎች አሳዛኝ ናቸው። መተከል በአጋጣሚ ሄጄ ተፈናቃዮችን አየሁ። በትግራይ ደግሞ በተፈጠረው ሁኔታ ጦርነት ባለበት ቦታ ሁሉ ሊፈጠር የሚችለው ችግር ተፈጠረ እና እናቶች አሉ፣ ህፃናት አሉ፣ የጉዳዩ ባለቤቶች አይደሉም። ሁልጊዜ በየትኛውም ነገር ህፃናት፣ እናቶች ወይም ሽማግሌዎች ሁልጊዜ በሚፈጠረው ችግር ተጠቂዎች ናቸው እና ሌላው በሶሻል ሚዲያውም በአንዳንዱ አካባቢ የምታየው ይሄ ጭንቅላታችን ውስጥ የቀረጽ ነው ፌዴራሊዝምና አጥር የሰውነት ማንነታችንን አበላሽቶታል ብዬ አምናለሁ። ማለት የአማራዎቹ ችግር ነው የመተከሉ፣ አማራዎች ይረዳሉ፣ ይህማ የትግራይ ነው፣ ትግራዮች ይረዳሉ የሚል አይነት መንፈስ ነው። ይሄ ልክ አይደለም። ይሄ ቅድም እንዳልኩሽ ሰው መሆናችን ብቻ በቂ ነው እና ምንድነው ማድረግ ያለብን በሚል እዚህ አካባቢ የሚንቀሳቀሱ ድርጅቶች ነበሩ፣ ግለሰቦች ነበሩ። ተሰብስበን አንድ ነገር እናርግ። የሀሳባችን ዋናው ብዙ ብር መሰብሰብ፣ ብዙ የእርዳታ እህል መሰብሰብ አይደለም። ሁሉም ዜጋ እኔም ይመለከተኛል እንዲል እንዴ ምን አደረግ ሲባል ትናንት እኮ ሄጄ አንድ ባክስ ዘይት ወይም ውሃ ሰጠው ማለት አለበት እንጂ አሁንም ቁጭ ብለን ችግር ተፈጠረ ሲባል ሁሌ እንደምንባለው ካናዳ አላከም እስካሁን ስንዴው፣ አሜሪካ ዱቄት አላከም ዘይት አለ። እንዴት ይሄ እኮ በጣም ሊያመን ይገባል። ይሄ አንተ ምን አደረግ ሲባል ምን አሁን እኔን እንደዚህ በቴሌቪዥን የሚያዩኛሉ፣ ምን አረጋችሁ? ትግራይም መተከልም የተጎዱ ሰዎች አሉና እንደ ዜጋ ምን አርጋቸዋል ብዬ ጠይቃቸው ደስ ይላል። አይ ይሄ እኮ መልስ አይደለም። ምን አድርጓል አንድ ሰው እንደ ዜጋ ምን አድርጓል እንዲመልስ ይፈልጋለሁ። ይችል ትሆን ትችላለች፣ ግን የዜግነት ግዴታ አለብን። በቃ ይሄ እንድናደርግ ነው እና በዚህ መልክ ነው የጀመርነው። ይሄ ግን ያስነሳው አቧራ አለ፣ ጩኸት አለ፣ ተቃውሞ አለ። ምን አገባህ በእኛ ህዝብ የሚሉኛሉ። ማን ቆጥሮ ሰጣችሁ? ዜጎችን ምን አገባህ በእኛ ብሎ ለመጠየቅ ማን ፈቃድ ሰጠው? የፖለቲካ ድርጅቶች የህገ ምንድን ምርጫ ቦርድ የሚሰጣቸው ሰርቲፊኬት አለ፣ በትግራይ በኦሮሚያ በአማራ በምናምን እንደዚህ ልወዳደር ብለው ያ ሊያደርጉ ይችላሉ። ግን ማን ናቸውና ባለ ሀብት ያደረጋቸው የህዝቡ ባለቤት ሆነው ምን አገባህ እኛ ጋር የሚሉት? እዚች የኢትዮጵያ ካርታ ውስጥ የተፈጠርን ዜጎች እኩል መብት እኩል ግዴታ አለብን። ከግዴታችን አንዱ የሌላው ዜጋ ለቅሶ የኔም ለቅሶ ሀዘን ነው ብሎ መቆም ነው። ይህን ደግሞ የምናደርገው በዚህ ነው። በዚህ መንፈስ ተነሳስተን ሁላችንም ከዛ አጥሩ መውጣት አለብን። አእምሯችን ውስጥ የሰራነውን አጥር ማፍረስ አለብን። ምንም አይነት ዜጋ እኔ እኮ በጣም ነው የሚገርመኝ። በቀደም የሆነ ቦታ መድረክ ሄጄ ተናግሬ ያለው እና አንድ ሰው እንቅፋት መጥቶ ፊታችን ላይ ቢወድቅ እኔ ከማለት በፊት ብሔሩ ብለን እንደ ምን ቆመው እንዲህ አይነት ውስጥ እኮ ነው የገባነው። እዚህ የምታየኝ ኢትዮጵያን ወገኖቼ ምን አድርጋችኋል? ብሩ፣ ውሃው፣ ዘይቱ፣ ዱቄቱ መጥቶ ለውጥ ላያመጣ ይችላል። እንደ ዜጋ ግን የምታስቡለት ዜጋ እንዳለ ያ ዜጋ ሊሰማው ይገባልና ተነስተን አይዞ እኔ እኮ አለው ማለት መቻለ። ይህን ካልን ነው የነገ አብሮነታችን የሚቀጥለው የማስቡ። እናመሰግናለን ታማኝ። እኔ ጋር ለማንሳት ያሰብኳቸው ሀሳቦች እነዚህ ናቸው። ተሳታፊዎቻችን ጥያቄም ካላችሁ ሀሳብም ካላችሁ እድሉን ለእናንተ ልስጥ። እሺ፣ አመሰግናለሁ። በዚህ አጋጣሚ እንግዲህ በጣም የምንወደውና የምናከብረው የሰብአዊ መብት ተሟጋች ታማኝ በየነ ጋር ለመወያየት እዚህ ስለተገኘንም በጣም ደስ ብሎኛል። እኔ አንደኛ ክፍልና ሁለተኛ ክፍል እያለሁ የታማኝ በየነ ታላቅ እህት መምህር የነበረች ኤልሳ በየነ እና ስትምል ታማኝ ሙት ብላ ነው የምትምለው እና እናቶችም ምናምን እንዴ
ግራዝማች በየኔን የመሰለ አባት ይያላ ትልቅ ታዋቂ አባት እንዴት በታማኝ ተመላለች ይሏት ነበር ብዙ ጊዜ ማለት ነው። ግን አሁን ላይ ሲገባኝ ሁሉንም ሳይው ቲቸር ኤልሳ በታማኝ አልነበረም የምትመለው በኢትዮጵያ ነበር ኢትዮጵያን ይያለሽ ነበር የምትመለው ስለሁነት ማለት ነው። ታማኝ እውነት ነው አይደለም እንዴ? ታማኝ አሁን ላይ ሳይው ብሔር የማይለይ ሁሉንም እኩል የሚወድ ኢትዮጵያ ብቻ የሚል ሁሉም ሳይሰለቸው አማራው ይነሳበታል ትግሬው ይነሳበታል ሌላ ኦሮሞም ይነሳል ሁሉ አያለው ኤፒፒ ላይ ማለት መልካም ስራን የሚሰራ አራአያ ነው ተምሳሌት ነው ለኛ ሞዴል ነው ማለት ኢትዮጵያ መውደድ ከልብ ነው ማለት ታማኝ ነው ስለውነት ከሆነ ማለት ነው። ደምሰሩ ቢታይ መቼም ኢትዮጵያ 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 የሚል እንደሚገኝበት አልተጠራጠርም። በጣም ደስ ብሎኛል ከሱ ጋር በመወያየቴ። ሁለተኛ ምንድነው ጥያቄ? ሰባዊ ድጋፍ ሲባል ዱቄት ስንዴ ሌላ ምግብ ውሃ ብቻ ነው እንዴት ነው? እኔ አሁን ምሰራ እርግብ ኢትዮጵያ በጎ አድራጎት ድርጅት ስራ አስኪያጅ ነኝ መስራችም ነኝ ወጣ ሴቶች ላይ ነው የምሰራ ወጣ ሴት ተማሪዎች ላይ ነው የምሰራ እና በጣም ሴቶች ተጋላጭ ናቸው ይሄ ስነተዋልዶ ጤና ላይ ስነተዋልዶ ጤና እንዴት ነው አሁን በጣም ተጋላጭ ናቸው አስገድዶ መደፈር ሊኖር ይችላል ሴቶች ሲፈናቀሉ ነፍሰ ጡር ሊሆኑ ይችላሉ ምኝታቸው ላይ መቻቸው ይችላል በዛ አጋጣሚ ወጣ ሴቶች ይኖራሉ ኢቨን ራሱ ይሄ ቲኔጅ ትንንሽ ከ14 እስከ 14 አመት በተለይ ይሄ ያላስፈላጊ እርግዝና ቢፈጠር በጣም ከባድ የሚባለው እድሜ ላይ ማለት እዚህ ቦታ ላይ ሲሰራ የሚያጋጥመኝ እንደማየውና ይሄስ እንዴት ነው ከምግብ ከመጠጥ እርዳታ በተጨማሪ የሰነተዋልዶ ጤናስ? እቴን እንደምታቃት አላቀም ነበር በእኔ እንደምትምልም አላቀም ነበር አይ ደስ ብሎኛል ሶላይ ብዙ ሐሳብ ባልሰጥ ይሻላል። በእኔ ምክንያት ቤተሰቦቼ ያገኙት ነገር የለም ከኪሳራ በቀር። ግን በሌላ በኩል ደግሞ በዛ በኩል ቤተሰቦቼ ቢኖርበት በኩል የሚያልፍ አውቶቡስ በጋጤ ታማኝ ቤት ወይም ታማኝ ቤተሰብ ቤት አስቆሞ አውቶቡሱን ወርደው እናቴን አግኝተው ስማው ምን ብለው ሲሄዱ ሲነግሩኝ ያኔ ዛሬ ሰዎች መጥተው እንዲያረጉ ሲሉኝ በደስታ አለቅስ ነበር። እኔ ማየት አልችልም ግን አትሊስ ህዝቡ ፍቅር እየሰጠልኝ ነው እናቴን የሚል ይሄ ልዝለለውና የምናረገው እርዳታን በተመለከተ ቅድም እንዳልኩት የሴቶች ተፈጥሮ መከላከያ ምናምን እንቀበላለን። ግን አሁንም ደግሜ ይሄን ለምታዩ ኢትዮጵያን ወገኖቼ እርዳታችሁ ብቻ ሳይሆን ኃላፊነታችሁን አሳዩ ነው። ምንም ነገር ሊሆን ይችላል እንደው ምንም ነገርም ሳትይዙ ልትመጡ ትችላላችሁ። የመተከልም የትግራይም ጉዳይ የኔ ጉዳይ ስለሆነ ነው የመጣሁት። መልእክታችንን አድርሱልን በሉ ኑና ጣይቱ ነው ያለነው ኑ። የግድ ትልቅ ገንዘብ ትልቅ ዕቃ መያዝ የለባችሁም። ግን ኦፍ ኮርስ አሁን ሰዓት ያለንሳችሁ በመጀመሪያ በሚፈጠሩ ችግሮች ተጎጆቹ ሴቶችና ህፃናት ናቸውና የሴቶች ነገር ያሳስበናል። ግን እየተቀበልን ነው የምታያቸው ነገሮች እንቀበላለን። ታማኝ እንኳን በሰላም ወደ ሀገር መጣ። ለኢትዮጵያ ወጣቶች ሞዴል እንደምትሆን በደንብ ማለት አንተን አይተው ብዙ የተከተሉ ሰዎች መካከል አንዱ ስለሆንኩኝ የምታደርገውን ቅንነት የምትሰራውን ነገር በደንብ ሳላመሰግን አላልፈም። አክቲቪስትም ነህ አርቲስትም ነህ የሚዲያም ሰው ነህ ሰባይ መብት ስራ ትሰራለህና ለኔ ብዙ ነገር እንደሆንክ አውቃለሁ። እህቴ እንዳለችውም ደግሞ ሁሉም ሰው ያመሰግነኛል ብለ ኤክስፔክት ማድረግም የለብም። አንተ ደግሞ የለፋቸው ልፋቶች አሉ። ዘር ነገድ ጎሳ ሳትለይ ከአውስትራሊያ ድረስ አትሌቶችን ስታስመጣ እንደነበር በደንብ አውቃለሁ። በደንብ ስለምከታተል ማለት ነው። ሁለተኛ በየብሔር ሳትለይ እርዳታ ስታሰባስብ ስታለቅ ሰውን ሁሉ ያስለቀስክ አንተ ከፈልከው ዋጋ ስለማቅ ማለት ነው ብቻህንም ስትጮህ ስለነበር ማለት ነው። በዚህ ነገር ላይ እኔ ምላሽም እንድትሰጠኝ አይደለም ቻሌንጂንግ እንደሚሆንብህ ስለማቅ ዛሬ አማራና ኦሮሞ እንዲባላ የሚያደርጉ የዘር ፍጅት እንዲፈጠር የሚያደርጉ ሰዎች ትላንትና በወሳሳ ከዚህ እንዲሄዱ ያደረካቸው አንተ ነህ። አንተ ከዚህ ለፍተህ እርዳታ አሰባስበህ ሰተህ ስትመለስ እነዛ ሰዎች እስቲ ኢትዮጵያን ህዝብ ለማባላት እሳት ላይ ቤንዚን እያርከፈከፉ ያሉ ሰዎች ናቸው። አሁን የህገ መንግስት ጉዳይ ምናምን አይደለም የምንፈልገው ሰላም ነው የምንፈልገው እዚች ሀገር ላይ ሰው በልቶ የሚያድርበት
ገብቷል ብዙዎች ተሰደው ስንት ነገር የሆኑትን ድምጽ የሆንክበትን አገር ሲበተን ማየት እኔ ፈጽሞ አይታል ኢትዮጵያን እንግዲህ ከላይ እስከታች ዞረባታል ለምለም አገር ነች ያለችን ምንም ያጣነው ነገር የለም ያጣነው ግን ሚዲያ አጠቃቀም ነው በቃ ሚዲያ ላይ እንደምታቀው ነው የመንግስት መስሪያ ቤት ሚዲያዎችን ታያቸዋለ ውጭ ያለው ሚዲያ ደግሞ ከጠላት ጋር ወግኖ የሚሰራ ሚዲያ እኔ እንዴት እንደምታያላቅም እንደው ሶጣ ራስ ዋገኝ ደስ ይለኛል ሶሪ ካስቀየምኩ ይቅርታ በጣም ነው እቺ ነው ለመጠየቅ የመጣሁት ቴንክ ዩ ሀገር እንደ ሀገር በተለያየ ኦፒኒየን በጣም ተከባብረን በመሞገት የተለያየ ሐሳብ መንሸራሸር አለበት ሐሳቡ ከኛ ስለማይገጥም ጠላት ልናረጋው አይገባም ምክንያቱም ወደፊትም ማይቀር ነገር ሰው የተለየ ያስባል ተነጥሎኛ ከመናስበው ውጭ የሚያስብ ሰው ይመጣል ስላሰበ ጠላት ልናረጋው አይገባም እኔና ወንድሜ ያንድናት ያንዳባል ልጆች ናቸን አንድ ማህፀን ነው የኖርበር ነው አንድ ቤተሰብ ነው ያለን ግራንድ አይነት ሐሳብ ሊኖርን አይችልም ከዚህ ጋር አያይዘ አንድ ነገር ላንሳላችሁ አንዳንድ ጊዜ ነገሮችን በሌላው ሰው ጫማ ውስጥ ገብተን ማየት መቻል አለብን አሁን በትግራይ የተከሰተውን ችግር ለምሳሌ እኔ የህዋት የሚባለው ድርጅት ገና እግራቸው መሬት ከመርገጡ የአዲስ አበባ መሬት ከመርገጡ ጀምሮ ተቃውሞያቸዋል ይሄ ጸጸታሉ ኖ በህይወቴ ከመደሰትበት ነገር አንዱ ለምን ይቻ ሀገር ወደዚህ ምስቅልቅል እንደምትሄድ ታይቶይ ነበር በራዕይ አይደለም ወይም የተለየ ሰው ሆኛ አይደለም ፕሮግራማቸውን ሰማ ለአገር አጥፊ ነው ብዬ ወስኜ ሳደርግ ኖር ያለው እስኪ ወርዱ ተሟግቻቸዋል በዚህ ትቆጫል በፍጹም አልቆጭም በጣም ደስ ይላል አብረን ግን ማየት ያለብን ነገር አለ ሁልጊዜ የሌላው ጫማ ውስጥ ገብቶ ፔንን ማሰብ ያስፈልጋል ለመነጋገር የምንችለው እንዲህ አይነት ክፍተት ስንሰጥ ነው ያ ካልሆነ ሁላችን በስሜታችን ከሄድን አገር ነው የምናጠፋው ሌላ አይደለም አገር ስለሚጠፋ ነው ትንሽ መታገስ የሚያስፈልጋል በበደሌ ልክ ልበድ ካልኩ አገር ነው የማጠፋው እዛም ጋር የከፋው ሰው ይኖራል ብለን ማሰብ መቻል አለብን እና ይሄንን ነው ማለት የምፈልገው በስራ አጋጣሚ መኪና እንኳን የማይገባባቸው ቦታዎች ከስራ ባልደረቦች ጋር ስንሄድ እዛ ጋር ያለው ማህበረሰብ ያለው ነባራዊ ሁኔታና ስለ እዚህ ጋር ያለውን ማህበራዊ ትስስር መድረክ ላይ ያለውን ነገር ማይገናኝ የሆነ የሚጋጭብኝ ነገር ስላለ ነው እና አክቲቪስት መስፈርቱ ምንድን ነው? እንደ እኔ በግሌ እንደማየው በድፍረት መጻፍ ነው ወይ ለኔ ግራስ ለገባይ ነው ምናልባት አቶ ታማኝ በዚህ ላይ የበለጠ ተመክሮ ብዙ አለማትን የመዞርና ብዙ ታዋቂ ሰዎችንም በዚህ ዙሪያ የሚሰሩ እንትኖችን ስለሚያገኙ የበለጠ ዕውቀቱ ይኖርታል ብዬ ነው እንትምለውና ይሄ ነው ጥያቄ በግሌ ደግሞ እርሱን ብዙ ነገር ሲሰሩ ያለው ከልጅነት ጀምሮ በተለያዩ ነገሮችም ሲሳተፉ በቀልዶትም እናቆታለን እና አንድ ላደንቆት ምፈልገው በብዙ አጋጣሚ ሶሻል ሚዲያው ላይ ምንም ላይ ወደ ሆነ ጎጥ ሊጎትቶት ይፈልጋሉ አንዳንድ ሰዎች እና ከዛ ነፃ ስለሆኑ ቴንክ ዩ ለማለት ነው አመሰግናለሁ አክቲቪዝም ላይ አክቲቪዝም ለአንድ ጎሳ ለአንድ እንት ሳይሆን ችግር ባለበት ሁሉ አንድ ላይ መቆም እንድንችል የተሰባሰብን አይደለም የተበታተነ ነገር ነው ያለውና እነዛን ግን ተጽኖ መፍጠር እንድንችል አክቲቪዝሙን ወደ አንድ ዓላማ ምንድነው የሚባለው ኮሌክቲቭ ድሪም ወደሚባለው እና ለአንድ አገር መቆም እንድንችል በዛ ላይ ምን እየተሰራ ነው እንዴት እንሰራ የሚለውን ነገር ነው በጣም ይሄን ኢትዮጵያ የሚለውን ሐሳብ ወይ አናቀው ብናቀው በጣም በጣም ባልሰለጠነው ዘለማን የነበሩት አባቶቻችን ስለራሳቸው ያላቸውን ክብር ከሌላው ዓለም ህዝብ ጋር ያላቸውን ብንረዳ ኖሮ እንዲያልሆንም ነበር እንዴት ባለማቀፍ ኮንጎ ኮሪያ ተዘምቷል የኢትዮጵያ ወታደሮች የነበራቸው ክብር ሌላውን ተውት ዓለም በሙሉ ነው የዘመተው አረ ኮሪያ ራሳቸውን ያላስመረቁ ኢትዮጵያውያን ብቻ ነበሩ ያ የኢትዮጵያን ክብር ይነካል ብለው እንደዚህ ነው ወታደር ማለት ልክ እንዲህ አይነት ስነ ልቦና ነበርን የጋራ ሊቢያ ውስጥ ኢትዮጵያውያን ገበያ ላይ እንደዚህ ታስረው ይሸጡ ነበር በ2011 እና የሆነ ሀብታም መጥቶ ወስዶ ይህን ስንሰማ ከአንድ ላይቤሪያዊት እና እኛ ኢትዮጵያውያን ላይቤሪያውያን ሌሎች አፍሪካኖች ሰልፍ ወጣል እኔና ላይቤሪያዊት ታሰረ ምክንያቱም ኤምባሲው አምባሳደሯ ደብዳቤችን አልቀበልም አለች
ወንድሞቻችንን እንደዛ እንደውሻ እኛ ዚምባብዌን ነጻ ያወጣን ከፍለን በደነታችን አንጎላ ሳውዝ አፍሪካን ያሰለጠን ለነጻነት ያበቃን ሀገር ድንጋይ ላይ ቆጭሎ ወንድሞቻችን ሲሸጡ ኤምባሲ በር አልቀበልም ስትል የሚመጣውን ለመቀበል ፈቃደኛውን ታሰረ። ታቃላችሁ ይዋ ደጋፊዎች በደስታ ጨፈሩ። እኔ አሁን እዛ ጋ የህዋት መንግስት ልቃው ማድረግ ነው። ኢትዮጵያን ዜጎች እንዴት በእኛ ዘመን ባሪያ ሆኖ ይሸጣል? እዚህ ላይ እንኳን መስማማት አንችልም። እንዲህ አይነት አስተሳሰባል ግን ማለፍ አለብን። ሰብረን በነገራችን ላይ ያክስ አሁን እዚህ ከመምጣቴ ካንዶር በፊት ነው ከፋይሌ ላይ በተሟግቼ በጠበቃ እንዲወጣ የተደረገው እንጂ እስከዛ ድረስ ባለዳ ነበርኩ። የትኛውን ቦታ ሲሄድ የአሜሪካ ለስራም ለምንም ፎርምስ ሞሉ ከዚህ በፊት ታስረታ አቃለ ወይ ሲባል አዎ ማለት አለብኝ። ያቺ አዎ ደግሞ ላይፍን ተወስኗለች። ስረኛ ወንጀል ውስጥ የተሳተፈ ሰው አይቀጥሩ እንዲ ሪስክ መውሰድ አለብህ በህይወት ላይ እና ድሮ እኔ በነበርኩበት ዘመን ኢትዮጵያ አንድ ቴሌቪዥን አንድ ሬዲዮ አንድ ጋዜጣ ነው የነበረ። ሁሉም ሰው ሐሳቡን ለመግለጽ እድል የለውም። ባለስልጣኖች ናቸው እነዚህ ሶስት ነገሮች ላይ የሚታዩት። አሁን ሁሉ ሰው ቴሌቪዥን ከፈተ። ቴክኖሎጂ ቤት ሆነ የራስን ሴልፎን ኦን አርገህ ላይቭ ገብተህ የፈለከውን ትናገራለህ። ኃላፊነት የለብህም ምን የለብህም እሳት ትጭራለህ ጠያቄ የለህ። እንዲህ አይነት ነገር ውስጥ ነው ይገባል። አንድ ሰው አውስትራሊያና እኛ አሁን አሜሪካ ማን ነው ይሄ ኢትዮጵያ ስንሳ ልዩነት እንዳለን አላውቅም። አሜሪካ ጋር ስንሳ ልዩነት አለ። አሁን በሰዓት አሜሪካ እየተኙ ይሆናል። ዝም ብሎ ሊተኛ ያለ ሰው አንሶላውን ገልጦ በላውንጅ ብሎ ሊተኛ ይችላል። እሱ ተኝቷል። እኛ እዚህ ሰዓት እንጂ እና የገጠመን ይህ ሁሉ ነው። ቴክኖሎጂውን የመጣውን እንትን ሁሉ ለክፋት ተጠቀምበት እና እያንዳንዱ ሰው የሚወስደው ኃላፊነት ነው። አመሰግናለሁ። ታማኝ ዛሬ ስላየው በጣም ደስ ብሎኛል። ያው ከሚያደንቅ ሰዎች መካከል አንዱ ነኝ። እና ይሄ ኢትዮጵያዊነትህን ለሁሉም የምትጮኸውን ነገር እኔ በግሌ በጣም ነው ማደንቀ እና ለሁሉም እንድትጮኸው ደግሞ ዛሬ ደግሜ እጠይቅሃለሁ። እና ማናገር የምጠይቀው አንድ ጥያቄ ነው። ራስህ አሁን ካነሳው አንግል እንደ ማህበረሰብ ቅን አይደለንም ነው ወይስ ቅንነት ላንተ ምንድን ነው? ኖ ማህበረሰቡ በጣም ቅን ነው፣ በፍጹም ቅን ነው። ይኸውልህ ባይሆን ኖሮ አሁን ለምሳሌ ግሩፕ ቻት የሚባል በቴሌግራም በዋትሳፕ በምን እንፈጥራለን አይደለም? እና የምንተዋወቅ ልጆች ቴክኖሎጂውን ተጠቀምንና ለምንፈልገው ነገር አዋልንበት። የኔ እናንተ አባቶች ወይም ደግሞ የአንተ አያቶች እና የኔ አያቶች እድርን ሲያቋቁሙ እኮ ይሄ ቴክኖሎጂ የለም። አንተ ቤት በፈለገው መልኩ ብጣላ እንኳን የመከራ ጊዜ ነው የሚደርሰው። ድንኳን ማቆም እንዲህ አይነት ቅኖች ነበሩ። እኛንን ክፋትን ከእውቀት ጋር ያያዝ ነው፣ ከቴክኖሎጂ ጋር ያያዝ ነው። እኛንን በጣም ቅን ማህበረሰብ ያለበት ነው። አበላላችን ይወስነዋል። በአንድ መሶብ የምንበላው ቅን ስለሆነ እንጂ እንደ ሰለጠኑት የየራሳችንን ትሬ ይዘን ነበር የምንፋጠጥ። ቅንነትን ያዞር ነው እኛ ነን። ከውጭ ባልተረዳ ነው መንፈስ እያመጣን የህብረተሰቡን ቅን አስተሳሰብ ወደ ክፋት የለወጥ ነው እኛ ነን። እኛ ስል አውቀናል፣ ሰልጥነናል፣ ተምረናል የምንለው ነው። እና ማህበረሰቡ አሁንም ቅን ነው። ይህን ደግሞ በአይኔ አይቼዋለሁ። እኔ ጌዲዮ ሄጄ ነበር ከትናንት ወዲያ እና አንድ ቦታ ላይ ተጠይቄያለሁ፣ በዚህ በኩል ያገኘኸው ምናምን ይባል። አሁን እኔ ጌዲዮ ሄጄ አማርኛ እንደኔ የማይናገሩ ሰዎች ፍቅራቸውን የገለጹበትን ነገር እኔ እንኳን ልገልጸው አልችልም። በአማርኛ አሁን የጥሩ ተናጋሪ የምባል ሰው ነኝ፣ ልገልጸው አልችልም። ያን ማህበረሰብ ለሞት የምናዘጋጅ ግን እኛ ነው። መቼም እግዚአብሔር ቅን አድርጎ ነው የፈጠረ። ባላንስ የመጠበቅ ነገር ክፋትም ቅንነትም በውስጣችን አለ። አንዳንዶቻችን የክፋት እንትናችንን እሱን ነው በጣም የምናሳድገው እንጂ ቅንነት አለ ብዬ አምናለሁ። እሺ፣ አመሰግናለሁ። እኔም ያው ሁሉ እንደ ሁሉም አመስግኜ ነው መጀመር የምፈልገው። በጣም ለእኔ ክብር ነው፣ በጣም ትልቅ ነገር ነው። አይኮን ነህ፣ በጣም ትልቅ አርቲስት ነህ። በቃ እድሜያችንን ያየ ነው ኢትዮጵያዊነትን በአንተ ነው። በጣም ደስተኛ ነኝ እዚህ በመገኘቴ። ኢቨን ኢንቪቴሽኑን ራሱ ስናይ ታማኝ ነው እንግዳ ሲባል በጣም ነው ኤክሳይትድ የሆንኩት። መሀል ላይ ከሰማሁት ከአንድ ነገር በጣም የነካኝና ፐርሰናሊ እኔንም አታችመንት ያለኝ እንዴት ቻል ነው ያልከው ነገር ነው። ይሄ ህዝብ እንዴት ቻሉ? እኛ ከውጭ ነን ስናየው በጣም ብዙ ነገር የተበደለ ኤክስትራክት የተደረገ በጣም ብዙ በደል የደረሰበት ነው። 30 ዓመት እኔ 31 ዓመቴ ነው። ስለዚህ የዛ ጄኔሬሽን ነኝ። ኤግዛክትሊ ሁሉ ነገር በእኔ አልፏል። ሁለተኛ ዲግሪ
ያለኝ ነኝ። ተምሬ እንደማንኛውም ይሄ ኦርዲነሪ ኢትዮጵያ የሚባል ሰው ነኝ። አዲስ አበባ ነዋሪ ነኝ። ደሃ እናት ነው ያሳደገችኝ። ተምሬ ያለው ትልቅ ደረጃ ደርሻለሁ ብዬ የማስብበት ነው። ግን ያለሁበትን ሁኔታ ሳይ መሆን ያለብኝን ደግሞ ሳስብ ትክክለኛው ነገር ላይ አይደለም ያለሁት። እንኳን ቤተሰብ አይደለም አገር የምንረዳበት አገር የምንረከብበት የምናሻግርበት ጊዜና እውቀት ጉልበት ያለን ሰዎች ነው። ያ የሆነ ነው አይደለም። ሲስተሙ እንዳልከው ከህገ መንግስትም ከምንም ከተቋም ከሁሉም ነገር ተደበላልቆ እኛን አሽመድምዶ ቁጭ ያደረገን ይሄ ሁሉ ያሳዝነኛል። እሱን ስለተናገርክ በጣም ስለነካኝ እሷ ላይ በደንብ ሞር እንድትነግረን ስለምፈልግ ነው። ለወደፊት ስንችለዋል እንዴት ቻል ነው እውነት ነው። ምናልባት 98% አማኝ ነው ተመስገን ነው ነገን ትችን አታሳጣኝ ምናምን ምናምን እያ የምንኖር ሰዎች ለዛ ይሆናል የቻል ነው ተፈጥሯችን ያ ስለሆነ ይሆናል። ግን አሁን ለውጥ አለ። በዛ ነው አሁንስ ችለን ሆኖ የምናልፈው የምንሄደውስ መንገድ ትክክለኛ መንገድ ነው? አሁን የተሻለ የተቀየረ ነገር አለ። ኢትዮጵያዊነት ከፍ ሲል እናያለን። ኢትዮጵያዊነት ደግሞ ጉርጓር ተቀብሮ እናየዋል። ሰው እነዚህ ወደፊት የምንሄድበት መንገድ ትክክለኛው ፓዝል ናይለን ወይ ያለ ነው የሚለውን እንድታብራራልኝ። በመቻል አይደለም ከዚህ በኋላ በመወሰን እንዴት ይወሰናል? እኔም አንተም ሀሳባችን የምንኖርበት አገር ምን አይነት መሆን እንዳለበት መወሰን አለብን። ያን ስንወስን የተግባር ሰዎች መሆን አለብን። በምናምንበት ገብተን ይሄንን የእናንተ ህይወት የሚወሰንበትን ጥቂት ሰዎች ወስነው እንዲወረውሩልን መፍቀድ የለብንም። መሳተፍ አለብን። በምንም ነገር ላይ ህይወታችንን በሚመለከት የጥቂቶች እንትን ተደርጎ መታየት የለበትም። እና ሁሉም ሰው እነከሌ ያደርጉታል ሳይሆን እኔ ለእኔ መብት እኔ ለእኔ ነፃነት ብዬ መቆም አለብኝ። እና ትልቁ የሚመስለኝ ኃላፊነት መውሰድ ነው። አለዛ ሌሎች ባወቅኩት ውስጥ የምንኖረው ኑሮ ተመሳሳይ ነው የሚሆነው። ሌሎች በሚጽፉልን በሚያዙን ነገር ለመኖር ከእንግዲህ ወዲያ መፍቀድ የለብንም። ከዚህ በኋላ ደግሞ አንችልም። እውነት ለመናገር ዓለም በዚህ አይነት እንቀጥል ብን እንኳ የዓለም ሁኔታ ስለማይፈቅድ እንጠፋለን። ስለዚህ የሚመች ሀገር ማድረግ የእያንዳንዳችን ኃላፊነት ነው። አመሰግናለሁ ስላገኘን በጣም ደስ ብሎናል። እኔ ምንድን ነው ሀሳብ የምሰጠው ባጭሩ ማለት አንተ ትንሽ ሀሳብ ትንሽ ማንነት ሳይዝህ ትልቅ ማንነት ኢትዮጵያን ይዘህ ለኢትዮጵያ በጎ እያረክ ያው ብዙ ዜጎች አሉ የሚደገፉን ተከትለው በቤታቸው ሆነው ለኢትዮጵያ ብዙ ነገር የሚያስቡ ማለት ነው። ግን ወደ ውጭ ወጥተው ማድረግ ያስቸግራቸዋል። ቢወጡ እንኳን ቢጀምሩ አንድ ነገር አንድ ሰው የሆነ ነገር ካላቸው ወደ ሞራላቸው ተነክቶ የሚወድቁ አሉ። ያ ነገር ሰው ተቋቁሞ ወደፊት ችግሮች እንዲወጣ የሚያደርገው ምንድን ነው? ያን ካለ ያለህን ልምድ እና ያንሸር ብታ ከግንቦት 283 በፊት ሁሉም ብሔረሰቦች ኢትዮጵያ ውስጥ ነበሩ። ሁላችንም ነበር። ሁላችንም ኖረው እንደ ኢትዮጵያ ነው። ግን አንዳንድ ተጨማሪ የመጡ ነገሮች አሉ። በቋንቋ መዳኘት፣ በቋንቋ መጻፍ፣ ባህልን ማክበር ምና እነዚህ ማደግ መደረግ ነበረባቸው። ትክክል ነው። ግን እንደዚህ አጥር ተሰርቶ ግን እንድንፋለስ እንድንናከስ የተደረገው ግን በቅድና በፕሮግራም ነው። ምን ይከለክላል? አንተ የመሰለህን ቋንቋ ተናገር። እኔ ለማዳም ምን ይቸግረኛል? አንተን ለማክበር ምን ይቸግረኛል? እኔ ሆን ብለው ግን የጠላትነት ነገር ስለሰሩልን ብቻ ነው። እና ያልኖርን ለማስመሰል ከሰላሳ ዓመት በፊት እንዲህ አይነት ነገር የለም። ኢትዮጵያ ተወረረች ሲባል ሁሉም ከየጓዳው ነው የወጣው ኢትዮጵያን ለማዳን። ኢትዮጵያ መሀይሞች ይበዛሉና መሰረተ ትምህርት ሲባል ሁሉም አንድ ላይ ነው የዘመተው። ይሄ አሁን የመጣ ነው። ለዚህ እኮ ነው ግራ የሚገባኝ። እኔ ስመጣ የማየውና እናንተ ጋር ያለው ነገር ይለያያል። እኔ ውስጥ የለም። ያን ስል ግን ማንነት የለኝም፣ ብሔር የለኝም ምናምን አይደለም። በኢትዮጵያዊነቴ ሁሉንም ማድረግ ስችል ለምን አጥር ይሰራልኛል ነው። እኔ ለምሳሌ ማቻቻል ምን እንደው ልንገራችሁ። እናቴ ወልቃይት ነው ትውልዷ። ቤተሰቦቿ፣ ወንድሞቿ የከፈሉትን መከራ እኔ አውቃለሁ። ግን ይሄ ለኢትዮጵያ እንትን እንዲሆን ይህንን እሳት እየዞርኩ መለኮስ አልፈልግም። ምንድነው ኢትዮጵያዊ ስንሆን ብቻ ስለሆነ፣ አለዛ አጥር ሰርተን አይቆምም እኮ። እንደው እውነቴን ነው የምነግራችሁ፣ እንዲሁ ከቀጠልን ደግሞ መሰለ አንደኛ ልዩ ኃይል አቋቁመናል። የየክልል ልዩ ኃይል አለ። እኔ የትኛውም ክልል ሄጄ ክልል አይደለም ስባል ዩቲንክ ያ የክልሉ ፖሊስ ለእኔ የሚያገዝ ይመስላችኋል? ፍትህ ማገኝ ይመስላችኋል? በምን ስነ ልቦና አደገና? ይሄ ሁሉ አስቸጋሪ ነው። ግን የሚያኖረን እኔ አሁን ጅጅጋ ሄጄ ሱቅ ብከፍት ምን ችግር አለበት?
መቀሌ ሄጄ ቡን እንት ኮፊ ቤት ብከፍት አሁን ይሄን ስነግራችሁ አምራችሁ ስለ ሚል ነገር አይመጣ ኦሬዲ ጭንቅላታችሁም ስለተሰራ ብቻ ነው የነበረው ነጥ ግን እንደሱ ነው ማንንም የኢትዮጵያ መሬት ውስጥ መኖር ይችል ነበር እንዳይኖር ግን አጥር ተሰርቶልናል እንዴት እናፍርሰው መጀመሪያ ከውስጥ ከራሳችን ነው ማፍረስ ያለብን ወንድምህ መሆኑን ዜጋ መሆኑን ያንተ መሆኑን ማመንና መቀበል ነው ከዛላ በጥርጣሬ ማየት ማቆም ነው ያ ከሆነ ኢትዮጵያዊነት ማበብ ይችላል ለምን የተሰራበት ዘመንና ድርና ማቁ ጠንካራ ነው በጣም በጣም እናመሰግናለን ታማኝ ሐሳብህን ስለካፈልከን ተሳታፊዎቻችንም እዚህ መጣችሁ ሐሳባችሁን ስለካፈላችሁን እጅግ አድርገን እናመሰግናለን ተመልካቾቻችን እናንተም አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን ሳምንት በሌላ ርዕሰ ጉዳይ በድጋሚ እንገናኛለን በሰላም ቆዩ